ቻይና በእስያ ፓስፊክ ቀጠና ማስፋፋት የያዘውን የሰሜን አትላንቲክ ጦርቃል ኪዳን ድርጅትን በጽኑ አስጠንቅቃለች በሌላም ዜና በአሜሪካ የፕሬዚደንቱ ልዩ መልእክተኛ ጆን ኬሪ ወደ ቻይና ለመጓዝ ማቀዳቸው ተገልጧል የሰሜን አትላንቲክ ጦርቃል ኪዳን ድርጅት ኔቶ ደግሞ ቻይና በታይዋን ደሴት ላይ የያዘችውን አቋም በተመለከተ የድርጅቱ ዋና ጸሐፊ ጄንስ ስቶለተንበርግ ጽኑ ማስጠንቀቂያ ሰጥተዋታል ይህንኑ ርዕሰ ጉዳይ ለአለም አቀፉ ትንታኔ ዘገባችን መርጠና ሰናድ ተነዋል ከትንታኔ

ያቀለ በአሜሪካ የሚመራው የሰሜን አትላንቲክ ጦር ድርጅት ኔቶ በአውሮፓ ከያዘው ብርቱ አቋሙ ውጭ የመሪውን አሜሪካን ጭራ እየተከተለ በመካከለኛው ምስራቅ የኢራቅ ምድር ከዚህ ቀደም መግባቱ እንዲሁም በተመሳሳይ የአፍጋኒስታንና ወዲህ ማዶ በአፍሪካ አጉርም በሊቢያ ምድር ገብቶ የሁለቱን ሀገራት የኢራቅንና የሊቢያን መሪዎች ነፍስ መቀማቱ ይነገራል ይኸው የሰሜን አትላንቲክ ጦር ድርጅት ኔቶ አሁን አሁን በእስያ ቀጠናጁን ና ምላሱን ማስገባቱም ይታያል የሰሜን ሰባት የቅጦር ኪዳን ድርጅት ኔቶ ስም ሲነሳ ሳይገልጧት የምትነበበው አሜሪካ የምትመራውን የምዕራባኑን ሀገራት የጦር ጥምረት ደዳራ ጡንቻ በዚህ በእስያ ቀጠናዎቹ ሁለት ሀገራት ቻይናና ሰሜን ኮሪያ ላይ መፈተሽ ታልማለች ነው የሚባለው አሜሪካ ያንን ለማድረግ ያስችላትና ያመቻት ዘንድ ደግሞ የጥምረቱን ጽህፈት ቤት በዚያ የእስያ አጋር ሀገሯ ጃፓን ምድር አንዲከፈትም ማድረጓ ይታወቃል የዚህን የአሜሪካና የኔቶን ቅኔ ህብረ ቃሉን ቢሉ ሰሙንና ወርቁን በተገቢው ፈትቸዋለህ የምትለዋቻ ቻይና ታዲያ የኔቶን ራስ እንደ ምድር መርዘኛ ባቦች ቀጥቅጣ ለማጥፋት በተጠንቀቆማለችም ነው የተባለው በቅርቡ እንኳን በቻይናና በአሜሪካ ባህር ኃይሎች መካከል ሁለት ጊዜ አደገኛ ዝማሚያዎች መከሰታቸው ይታወሳል የዚያ የምስራቅ እስያ የውሃ አካላት መተላለፊያዎች ሁሉ አሁን አሁን በአሜሪካና በቻይና የጦር መርከቦች አረፋ እንደደፈቁ ነው የሚውሉ የሚያድሩት አሜሪካ በታይዋን ደሴት የተነሳ ከቻይና ጋር ወደ ሙሉ ጦርነት ለመግባት እንደምትችል በተደጋጋሚ ሹማምንቶቿ ማስጠንቀቃቸው ዘነጋም ትናንት የወጣው ዝርዝር ጥናት እንደሚያሳየው ታዲያ አሜሪካ ከቻይና ጋር ወደ ጦርነት ስትወርድ ከግንባርም ከደጀንም የሚሰለፈው የዚያ አቀዳጅታ የምትመራው የኔቶ ኃይል እንደሆነ ያሳያል እንደ ጥናቱ ሪፖርት የሁለቱ አገራት ጦር ኃይሎች ባለፉት 12 ዓመታት ለጦርነት እንውረድና ይለይልን የተባባሉባቸው ዘመናት መሆናቸውንም ያሳያል አሜሪካ በእስያ ህጉር ወዳጅ አጋርና አባር ስትል ያስጠጋቻቸውና የተጠጋቻቸው ደቡብ ኮሪያና ጃፓን የቻይና የቁጣ ቀን ሲገለ በቀጥታ ከቻይና ሳይፋ መልጦም በሚል ይነሳሉ ይህ ቻይና መንግስት ትናንት ባወጣው መግለጫ ውስ የሰሜን አትላንቲክ ጦር ቀልኪዳን ድርጅት ኔቶ በእስያ ፓስፊክ የሚያደርገውን መስፋፋት ያቆም ዘንድ በጽኑ አስጠንቅቋል ነው ያለው ዛሬ እንደዚህ በሩሲያና ዩክሬን መካከል ወደ ጦርነት ያስገባው ጉዳይ በዋናነት ሲገለጥ ኔቶ ወደ ምስራቅ አውሮፓ የመስፋፋቱን ነገር ያቆም ዘንድ በሩሲያ መንግስት የተነገረውን የአዋጅ ነጋሪ ድምጽ ያለመስማቱና በዩክሬን ማሸት ለማድፈጥ ማለሙ ነው ኔቶ አሁንም በተመሳሳይ ተመሳሳይ በእስያ ቀጠናዎቹ በጀፓንና በደቡብ ኮሪያ ምድር መለስ ቀለሴ ማለቱ ነገር በኒኩሌር ታጣቂዋና ና አሁነኛ አጋራባር ሀገር ቻይና ዘንድ ቁጣና የበቀል ጽንሳ ይዟል በአውሮፓ የቻይና ተልእኮ ጽፈት ቤት ትናንት ባወጣው መግለጫው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በእስያ ምስራቅ በኩል የሚያደርገውና የያዘው የመስፋፋት አባዜ ዘላለም ማቅ የሚያለብስ መቅሰፍት ያተርፍለታል ነው ያለው በሊቱዋኒያ ርእስ ከተማ ቪየስ ለሁለት ቀናት ተቀምጠው የዶለቱት የሰሜን አትላንቲክ ሳምንት ይቅጠሩ ኪዳን ድርጅት ኔቶ አባል መሪዎች ባወጡት የአቋም መግለጫቸው የህዝባዊት ሪፐብሊክ ቻይና መንግስት በእስያ ፓስፊክ በሚገኙት ወዳጆቹና ጥቅማ ጥቅሞቹ ላይ ከመጠን ባለፈው የመለጠ ጣባዜው አደጋ ጋርጦብናል ሲሉ ጠንካራው ግዘት መሰንዘሩ ታውቋል የሰሜን አትላንቲክ ጠሩ ድርጅት ኔቶ ዋና ጸሐፊ ጄንስ ስቶለተንበርግ ለጋዜጠኞች በሰጡት ማብራሪያ ቻይና በዚህ ዘመን በአለም አቀፉ ህግ መተዳደር የማትፈልግና የምትጻረርናት ሲሉ አስጠንቅቀዋል እንደ ስቶለተንበርግ ማብራሪያ ታዲያ ቻይና ለድርድርና ውይይት ጽንሰ ሀሳብም የምትንበረከክ ሀገር አይደለችም ነው ያሉት ስቶለተንበርግ በጥቅል ንግግራቸው ቻይናን የሰላም ጠንቅ የሚል ተቀጽላን የሰጧት ቻይና በበኩሏ በትናንት መግለጫዋ ለኔቶ በሰጠችው ምላሽ ድርጅቱ ራሱ የቆመበትን ቢሉ መሄጃና መዳረሻውን የማያውቅ የዞረበት ነው ስትል የቻይናን መብት የሚጋፋና ሉአላይ ክብሯን ጨርሶ የሚያንቋሽሽ ግብር በእስያ ፓስፊክ ቀጠና ይዟል ነው ያለችው ሎትሮም በአሜሪካና በምትመራው የኔቶ ጥምረት ላይ ጽኑ የተቃው ሞና የበቀላ ቋሚ ያላት ቻይና ዛሬ ላይ በቀጠናዋን እንደ አባት ገዳይ ከምትቆጥራቸው ጃፓንን መሰሎቹ ሀገራት የኔቶ ግር መርገጡ የጉሮሮ ላይ እባጭ ሆኖ ነው የሚባለው ባለፈው ሳምንት ቻይና መንግስት ባወጣው መግለጫ የአሜሪካ መንግስት የታይዋንን ደሴት የፈረጠ እንቁላል አስኳል በሚል አሜሪካ ማስጠንቀቂያ መስጠቱ ይታወቃል በአሜሪካና በቻይና መካከል ጥረቱ የዚህን ያል በተካረረበት ወቅት አሜሪካ በቅርቡ የውጭ ጉዳይ ሚኒስትሯን አንቶኒ ብሊንከንን ከዚያ ደግሞ ከቀናት በኋላ የግምጃቤ ቤት ሹማን ወይዘሮ እያለንን ወደ ቻይና መላኳ ይታወቃል አሜሪካ ልክ ወደ ቻይና ሹማምንቶቿን ስትልክ በተመሳሳይም ሴናተሮቿን ወደ ታይዋን ደሴት መላኳ ይታወቃል ዋሽንግተን ያንን መሳል ቁማር በቻይናና በታይዋን ገባታ ላይ መጫወቷን የምትረዳ ቻይና ደግሞ የለም የዚህ ብጤው ጨዋታ የሚመራበት ህግ የለውም በሚል በተደጋጋሚ የሚሄዱባትን ይህ አሜሪካን ባለስልጣናት ከጣፋጭ ማዷ ጋር የልቧን እውነታ ሳትሰጣቸው ከፊሎቹንም ፊት ነስታ መልሳቸው ተገኝቷለች ትናንት ከዋሽንግተን በወጣ መረጃ ደግሞ አሜሪካ የፕሬዚደንታዊ ልዩ መልእክተኛዋን ጆን ኬሪን በቀጣዩ የአውሮፓውያኑ ሐምሌ 16 ወደ ቻይና ለመላክ ማቀዷን አስታውቋል ኬሪ በዚያው በቻይና ለሶስት ተከታታይ ቀናት ከቤጂንግ ባለስልጣናት ጋር ይመክራሉ የተባለው ጆን ኬሪ በቻይና ቆይታቸው በአየር ንብረት ለውጡ ጉዳይ በጥልቅ ይመክራሉ ሲል የባርናማኮም ዘገባ በትናንት ሰበር መረጃው አስታውቋል በሊቷኒያ ለሁለት ቀናት የመከራው የኔቷና ጸሐፊ ጄንስ ቶለተንበርግ ቻይና ለሩሲያ ብርቱ የወታደራዊ ድጋፍ አድርጋለይ ሲሉ ክፉኛ በተሰብሳቢዎቹ ፊት ጠልጥለዋታል ይህ የቻይና ባለስልጣናት በበኩላቸው የኔቶን በእስያ ቀጠና የመስፋፋት አባዜ ቅድ ያለው ከቻይና ውጭ በቀጠናው ተጠግቶ ሰሜን ኮሪያን ለመምታት መሆኑን ያሰምሩበታል ይህ ኔቶንና የአሜሪካን መሰሪ ግብርና ቅዳው ቃለሁ ያለችዋ ፒዮንጊያንግ በበኩሏ ትናንት ማለዳ ላይ በአይነቱ የተለየ የተባለለት የረዥም ርቀት የባለስቲክ ሚሳይል ማሶን ጨፏን ጃፓን አስታውቃለች ሰሜን ኮሪያን ለዚህ አበቃት ደግሞ ከሊቱዋንያ የሰ ማችሁ ዜና እንደሆነ ተገልጧል በዚያ በቪልኒየስ ለሁለት ቀናት ከመከሩት የኔቶ አባል ሀገራት መሪዎች ጉባኤ ተጋባዦቹ ደቡብ ኮሪያና ጃፓን በሰሜን ኮሪያ የኒክለር ጉዳይ ህልውናቸው አደጋ ላይ መውደቁን ተናግረው አቤት ብለዋል የተባለው ያንን የሰማቸው ፒዮንጊያንግ ታዲያ አራስ ነብር ሆና ማን ምን ያመጣል ስትል ያንን መርዘኛ የረዥም ርቀት ተምዘግዛጊ ሚሳይሏን ወደ ምስራቅ የጃፓን ባህር አጉነዋለች ጃፓንም አሜሪካና ደቡብ ኮሪያን ሚዛናቸውን አስቶ መቆም መቀመጥ እንዲሳናቸው ያደረጋቸው የዚያው የፒዮንጊያንግ ትናንቱ የሚሳይል ሞከራ በእስያ ቀጠና የቻይናና የሩሲያ ስሌት አለበት በሚል በኔቶም ቤት ልባርዷል ትንታኔ ዘገባውን ስናዘጋጅ በዋቢነት ሮውተርስን ቻርቲ ሆልድ ና ተጠቅመናል